በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዋይዜማ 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 ዘሰማ መላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መላ ሰማያተ ወምድረ ቅዱሳተ ሰዋትከ በሰማያት የሰማሁት የመላእክት ዜማ በሰማያት የሰማሁት የመላእክት ዜማ ምን ያምር ምን ያምር ምን ያምር ምን ያምር ያረድ ፈለ ማህሌት ወቅንያት ወባረት ያረድ ፈለ ማህሌት ወቅንያት ወባረት እስመ ከኮን ከመራ ለዘምሮ በኢትዮጵያ ያሬድ ካህን ቅዱስ ያሬድ በስመ ሥላሴ አሐዱ አምላክ። ሊቁ ቅዱስ ያሬድ የሱራፌል አምሳል የብሉይ የሐዲስ የሊቃውንት አካል የቀደምት አበው የሊቃውንት መሪ ቅዱስ ያሬድ ነው የዜማ ጀማሪ። በኦርቶዶክስ ተዋህዶ ቤተ ክርስቲያን መሠረት የሆነች ለዓለም ብርሃን በአክሱም አውድማ የታሪክ እምብርት አብዝቶ አመረተ የሱራፌልን ምርት። ያረድ የማህሌት ምንጭ ነህ የቅኔዎች የጥበብ ወንዝ ያረድ የማህሌት ምንጭ ነህ የቅኔዎች የጥበብ ወንዝ መሪ ሆነ ለምስጋና በኢትዮጵያ ያሬድ ካህን ጣፋጭ አንደበት መሪ ሆነሃልና
የኢትዮጵያ ታሪክ ምልአት ጸጋ አንመጥነውም በገንዘብ በዋጋ የቅዱስ ያሬድ ዜማና ድርሰቱ ሀብታችን መሆኑን እንወቅ በእውነቱ የምንገናኝበት ከሰማያዊው ጌታ ልዩ ቋንቋችን ነው የግል ስጦታ ይህ ሁሉ የሆነው በአምላክ ኃይል ነውና እስኪ እናቅርብለት በዜማ ምስጋና በሐዋዝ መሰንቆ ጸናጽል ከበሮ ጌታን እናመስግን በቃል በጉረሮ በጭብጨባና እንዲሁም በእልልታ ምስጋና እናቅርብ ለፈጠረን ጌታ ሁሉ እንደየአቅሙ እንደየችሎታው ሳያፍር ሳይፈራ ጌታን ያመስግነው በዚያም ወራት እንደ ዛሬ በከፍተኛ ቃል የመዝሙር ማህሌት አልነበረም በትሁት እንጂ እግዚአብሔርም መታሰቢያን ሊያቆምለት በወደደ ጊዜ ከኤዶም ገነት ሶስት አይዋፍን ላከለት እነሱም በሰው አንደበት ተናግረውት ወደ ኢየሩሳሌም ሰማያዊት ከነርሱ ጋራ አወጡት በዚያም 24ቱ ካህናተ ሰማይ የሚያመሰግኑበት ዜማቸውንና ማህሌታቸውን ተማረ ወዳነዋወሩ ወደ ምድር በተመለሰ ጊዜ በአክሱም ከተማ ወደ ከበረች ቤተ ክርስቲያን በሶስት ሰዓት ገባ ዘመኑ ዘመነ ስብከት ወሩ ወርሃ ታህሳስ ዕለቱ ዕለተ እሁድ ቀኑ ሰባት ቀን ነበር በታላቅም ድምፅ በዜማ እንዲህ አለ Yeah.